ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ዋላችሁ? አንድ ዜና አለን። በጣም አስቸኳይ ዜና ነው፣ አሳሳቢም ዜና ነው። አርቲስቶቻችን ዘፋኙም ተዋናዩም ዛሬና ትላንትና በተለይ ሶሻል ሚዲያውን ሙሉ በሙሉ ያጥለቀለቀ አንድ አስቸኳይ ጉዳይ አለ። እሱን ልነግራችሁ ነው የመጣ ነው። ጉዳዩ አርቲስት ሙሉዓለምን ይመለከታል። ሙዚቀኛ ሙሉዓለም ታከለን ሙሉቀን ታከለን እንግዲህ ሙሌን ብዙዎቻችን የምናውቀው በእነዚህ በሁለቱ ታዋቂ ሲንግሎቹ ብዙ ዘፈኖች አሉት። ግን በጣም ህዝብ ላይ ያስተዋወቀው ዘፈን ይሄ ተሸንፍ ያለው የሚለውን ዘፈኑና ሀመልማሉ ነው። እንደውም በቅርቡ ጊልዶ ካሳ ላይ አይታችሁት ከሆነ እዚህ ጋር እንደምታዩት ላገባ ነው የሚለው ላይ እዚህ ጋር አብሮት ከጊልዶ ጋር ቪዲዮ ላይ አለ እና ሙሉቀን እንግዲህ አስቸኳይ የሆነ የኩላሊት ህመም ገጥሞታል። ኩላሊቱ የመጨረሻው ደረጃ ላይ ስለደረሰ ዳያሊሲስ ያስፈልገዋል ብለውታል ዶክተሮች። እና ብዙ አርቲስት ኦልሞስት ሁሉም አርቲስቶቻችን እግዚአብሔር ስጣቸው፣ ዘፋኞች፣ እንዲሁም ተዋንያን፣ እንዲሁም ታዋቂ ሶሻል ሚዲያ ኢትዮጵያኖች ይህንን ዜና ሼር እያደረጉት ነው። በጣም ደስ የሚል ነገር ነው። ሙሌ በአሁኑ ሰዓት ዳያሊሲስ ካላደረገ በህይወት የመቆየቱ ጉዳይ አሳሳቢ ስለሚሆን ለዳያሊሲስ የሚሆን ገንዘብ እንዲዋጣለት ዘመቻ ተጀምሯል በሶሻል ሚዲያ ላይ። ይህንን ዘመቻ እንድትቀላቀሉ ነው እኛም ዛሬ ይህንን ዜና ይዘንላችሁ የመጣ ነው እና ይህ ዳያሊሲስ እንግዲህ የኩላሊት የመጨረሻው ደረጃ ነው። እዛ ደረጃ ላይ ስለደረሰ አሁኑኑ ሐኪሞቹ እንዳሉት ዳያሊሲሱን ካልጀመረ በህይወት የመቆየቱ ነገር አደጋ ውስጥ ስለሚገባ፣ ለዚህ ደግሞ የሚሆን ዳያሊሲስ ማድረግ በጣም ውድ ስለሆነ እርዳታ ያስፈልገዋል። በዚህ ሰዓት ለዛ የሚሆን ገንዘብ ስለሌለው ሁላችንም ተባብረን ሙሌን እንድንረዳው የተለያዩ ዘመቻዎች እየተደረጉ ነው። አካውንቱም እንዲሁም ስልክ ቁጥሩ ተቀምጧል እና እሱንም ስልክ ቁጥር እዚህ ጋር እንደምታዩት እንዲሁም እኛ በዲስክሪፕሽን ላይ እናስቀምጥላችኋለን። ደውላችሁም ሆነ በአካውንቱ ገንዘብ የምትችሉትን አስገብታችሁ ትረዱት ዘንድ በእግዚአብሔር ስም እየጠየቀን ያለው የተለመደውን የኢትዮጵያ ጨዋነት ተጠቅመን የተለመደው መተባበራችንን ተጠቅመን እንድንረዳው ሙሌና ቤተሰቦቹ ጓደኞቹ ይማጸናሉ። ሙሉቀን እንግዲህ አሁን በቅርብ ወጣው ቅድም እንዳጫወትኳችሁ በጊልዶ ካሳ ላይ ታገቢኛለሽ አይተነዋል። ይህ የኩላሊት በሽታ በጣም የሚያሳዝነው ነገር ምንድን ነው? ኢትዮጵያ ውስጥ ዝም ያለ ገዳይ የሆነ ነው። እንዱ ዝም ብላችሁ እንኳን አዲስ አበባ ውስጥ ዞር ዞር ስትሉ መገናኛ አሁን 90%ን የመገናኛ ሲሄድ አንድ ሰው መኪና አቁሞ ኩላሊት ሄድ ለዳያሊሲስ ገንዘብ ሲለምን ነው ማየው። ወይ ደግሞ በመኪናም ስጓዝም እንደዚሁ በማይክ ተደርጎ በስፒከር ተደርጎ ሰው እንደዚህ ሲለምና ያለው ቤተክርስቲያን በር ላይ እና በጣም ብዙ ሰው ሳያስበው ሕይወቱ እየጠፋ ነው በዚህ ምክንያት። እንዲሁም ካስታውሳችሁ በአሁኑ ሰዓት በጣም ሕይወቱን አቅም እያሳጠው ያለውን ታዋቂው አቀናባሪ ኤልያስ መልካ በአሁኑ ሰዓት ዳያሊሲስ እያደረገ ነው። እሱም ካለፈው ዓመት ጀምሮ እንደዚህ አይነት ነገር ገጥሞት በጣም ህይወቱን አስቸጋሪ አድርጎበታል እና ኩላሊት እንግዲህ በጣም በሚገርም ሁኔታ ነው ኢትዮጵያ ውስጥ እየተስፋፋ ያለው። ጉዳዩ በጣም ስላሳሰበኝ በኩላሊት ዙሪያ አንድ ሁለት መረጃዎች ሰብስቤ ነበር። ሁለት ሶስት ደቂቃ ናት እንደወጡኝ፣ ሁለት ሶስት ደቂቃችሁን ሰታችሁኝ መረጃ ባቀብላችሁ በዚህ አጋጣሚ በጣም ደስ ይለኛል እና ተከታተሉኝ ባካችሁ። የኩላሊት በሽታ የተለያዩ ምልክቶች አሉ። ለመግለጽ ያህል የተወሰኑትን የደም ማነስ ይከሰታል፣ ደም የተቀላቀለበት ሽንት፣ የጠቆረ ሽንት፣ ንቁ አለመሆን፣ የሽንት መጠን መቀነስ፣ የእግር እጅና የቁርጭምጭሚት ማበጥ፣ የድካም ስሜት፣ የደም ግፊት፣ እንቅልፍ እጦት፣ የሚያሳክክ ቆዳን ያሳክካል፣ የምግብ ፍላጎት ይጠፋል። ወንዶች ላይ ደግሞ የብልት ማስነሳት ችግር ይገጥማል።
በሌሊት ቶሎ ቶሎ ወደ ሽንት ቤት የሚመላለስ ሽንት ቶሎ ቶሎ ይመጣብናል። የትንፋሽ እጥረት ይከሰታል። ሽንት ላይ ፕሮቲን መገኘት በፍጥነት የሚቀያየር የሰውነት ክብደት ይኖራል እና ከባድ ራስ ምታትን ከመልክቶቹ አንዱ ነው። ይሄ ከባድ የኩላሊት በሽታ። የኩላሊት በሽታ እንግዲህ ወደ ለምድን ወደ ዳያሊሲስ የሚያመራው የሚባለው የመጨረሻ ደረጃ ህክምና ነው። እንግዲህ ዳያሊሲስ ማለት ምንድነው? በህክምና የኩላሊት አቅሙ ተሟጦ ከ10 እስከ 15% ደረጃ መስራት ሲጀምር የተለያዩ ሌሎች ህክምናዎች ብቻውን በቂ አይሆኑም። ስለዚህ የመጨረሻ የኩላሊት ደረጃ በሚደረስበት ጊዜ ታካሚዎች ሰውነታቸው ውስጥ የሚከማቸውን ቆሻሻና ፍሳሽ ያለ እገዛ መቋቋም አይችሉም። ያው የኩላሊት ስራ ማጣራት ስለሆነ ማለት ነው። ስለዚህ ተጨማሪ ውጪ የሚያጣራለት አካል ስለሚፈልግ ታካሚው በህይወት ለመኖር የግድ ዳያሊሲስ ያስፈልጋል ማለት ነው። ለዚህ ነው የሙሌም ጉዳይ በጣም አስቸኳይ የሆነበት ነገር። ኩላሊቱ ከ10 እስከ 15% ብቻ ነው በዚህ ሰዓት እየሰራ ያለው። ስለዚህ ይሄን ዳያሊሲስ ማግኘት ካልቻለ ህይወቱ አስጊ ሁኔታ ላይ ይወድቃል ማለት ነው። እና እንደምታውቁት እንግዲህ ዳያሊሲስ በጣም ገንዘብ ይፈልጋል። በሺዎች ብር ነው በሳምንት ቢያንስ 2-3 ነው የሚደረገው። በሺዎች የሚቆጠር ብር ነው የሚወጣው። ለዚህ ነው እንግዲህ ሙሌ ገንዘቡን የሚፈልገው። እና ሁላችንም ተባብረን ሙሌን እንረዳው ዘንድ በእግዚአብሔር ስም እንጠይቃለን። እንደ ሚዲያም እንደ ግለሰብም የሚያሰማውን ድምጽ የኢትዮጵያ ህዝብ በዚህ ሰዓት በደንብ ስለሰማው በጣም ክብር ይገባቸዋል። የኢትዮጵያ አርቲስቶች በደንብ ነው ዜናውን ለህብረተሰቡ ለማድረስ እየተጣጣሩ ያሉት። እንዲሁም ግለሰቦች፣ ሶሻል ሚዲያ ላይ የሚንቀሳቀሱ ጓደኞቹ ለዚህ ክብር ይገባቸዋል። እኛ ምኞታችን እንግዲህ ሙልቀን ይህንን ገንዘብ አግኝቶ በአስቸኳይ ዳያሊሲሱን ጀምሮ ህይወቱን ከአደጋ ያድናል ብለን ተስፋ እናደርጋለን። እግዚአብሔርም እንዲረዳው እንጸልያለን። የምትችሉ በገንዘብ የማትችሉ ደግሞ በጸሎት እንድትደግፉት ጓደኞቹ፣ ቤተሰቦቹ እንዲሁም ራሱ ሙሌ ይጠይቃል። የእኛ ምኞት እንደ ወትሮ የሚወደውን ስራውን ተመልሶ መጥቶ ሰርቶ የሚወዳትን ሙዚቃ አልበም ደግሞ ሰርቶ አዲስ ዘፈን ሰርቶ ይሰጠናል ብለን ነው ተስፋ የምናደርገው። እስከዛ ግን ህይወቱን እናቆይለት በመርዳት ነው የምንለው። እና እባካችሁ የአዲስ አበባ ተከታታዮች እንዲሁም ይህንን ቪዲዮ የምታዩ ሰዎች በተቻለ መጠን አልፎ አልፎም ቢሆን በአመትም ሆነ በሁለት አመት ሜዲካል ቼክአፕ በጣም ጥሩ ነው። ለምን ኩላሊት ህመሙ የሚታወቀው ወይ ደግሞ መጨረሻ ላይ ነው እንጂ ተደብቆ የሚኖር በሽታ ስለሆነ የመጨረሻው ስቴጅ ላይ ነው ይሄ ነገር እንዳለብን የምናውቀው። ስለዚህ በተቻለን መጠን ስፖርት እንዲሁም በተገኘ አጋጣሚ ቼክአፕ ዝም ብሎ ብዙም አይደለም ቼክአፕ ማድረግ በጣም ይጠቅማል። አሜሪካ ውስጥ አቃለኝ በጣም በትልቅ ደረጃ ገዳይ ከሚባሉት በሽታዎች አንዱ ነው። እና በተለይ ይሄ ከውፍረት ጋር የተያያዘም ነገር በጣም አፌክት ያደርገዋል። እኛም ሀገር እንግዲህ ይሄ ኦቤሲቲ እየተስፋፋ የመጣ ነገር ነው። ላላወቀ አሳውቁ። እግዚአብሔር እንግዲህ ጽናቱን ይስጠን። እንተባበርና ሙሌን እናሳክመው ነው የምንለው። ይህን ልንላችሁን የመጣ ነው። አዲስ አውቶች ነን። አትርሱ። ሙሌን በጸሎት እንዲሁም የምትችሉ በገንዘብ እናግዘው ነው የምንለው። በያላችሁበት መልካም ሁሉ ይሁንላችሁ። ሼር፣ ሰብስክራይብ፣ ላይክ አድርጉን። ቻው።